ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እግዚአብሔር ስም የተባረከ ይሁን። ዛሬ እንደገና በዚህ ስለመጣሁና ብዙዎችን ደግሞ እንዳውቅ እንዳይ እግዚአብሔር ስለረዳኝ እቺ ማለዳ እንደምታቆት በጣም ተባረከች ማለዳ ነች። ይሄ ጉባኤ በአለም ላይ ከሚደረጉት ጉባኤዎች ሁሉ የተለየ ነው። ብዙ ቦታ የምናገረው ነገር ነው። በአለም ላይ ብዙ ጉባኤዎች ይደረጋሉ። የጸጥታው ምክር ቤት፣ የተባበሩት መንግስታት፣ የአውሮፓ ህብረት፣ የበለጸጉ ሀገሮች መሪዎች፣ የአውሮፓ ህብረት፣ በጣም ብዙ ስብሰባዎች ይደረጋሉ። ለነዚህ ስብሰባዎች እግዚአብሔር የገባው ቃል የለም። እኛን ግን ሁለት ወይም ሶስት ሆናችሁ ስትሰበሰቡ በዚያ ያገኛለሁ ብሏል። ስለዚህ ይሄ ስብሰባ ከነዛ ሁሉ ስብሰባዎች ይበልጣል። ሰብሳቢያችን ክርስቶስ ኢየሱስ ነው። በመንፈሱ በዚህ አለ። ዛሬ እናንተን ስላየሁ ደስ ብሎኛል። ባለፈው ራሴን አስተዋውቅ ያለው መድገም ያለብኝ አይመስለኝም። ከአዋሳ ነው የመጣሁት። ስሜ ዝናቡ ገብረ ማርያም ይባላል። ተጨማሪ ስም መስጠት ከፈለገ ከዝናቡ ገብረ ማርያም ወልደ ሰንበት ወልደ ጊዮርጊስ ነው። እና ይሄ እንግዲህ ይናገረው ብዙ ነገር ይኖራል። ወደዚህ የመጣሁት የቀድሞ ማቃቸውን በጌታ ማቃቸውን ወገኖች ለመጠየቅ በእነሱ ግብዣ ነው። እህታችን አስቴር ተፈራ፣ ባለቤቷ አሌክስ፣ ልጆቿ ዮሐንስና ጽዮን ጋብዘውኝ፣ እህታችን አልማዝ ጋብዘውኝ ነው የመጣሁትና እነሱም ብቻ ማቅ መስሎኝ ነበር። እዚህ ስመጣ ደግሞ እናንተ ሁሉን አወቁ። እናንተ ሁሉ የኔ ወንድሞችና እህቶች ናችሁ። ባትፈልጉም በግድ ብልጽግና ማለት ይሄ ነው። ወደ ኪስ የሚገባ ገንዘብ፣ ወደ ባንክ አካውንት የሚገባ ነገር አይደለም። ብልጽግና ማለት ይሄ ነው። እና ብዙ ወገኖች በጌታ አንድ የሆነ ተገናኝተናል። ባለፈው ሮብ አልነበራችሁም። የዛን ቀን ያልኩትን አሁን መድገም አልችልም። ነገር ግን እምቢ በሉ ነው ያልኩት። እምቢ በሉ እና እዚህ ከመጣሁ በኋላ በር ላይ የተጻፈውን የእናንተን መሪ ቃል ወስጄ ክርስቶስን የመግለጥ ዘመን ከሆነ ለክርስቶስ ወንጌል እንደሚገባ ኑሩ። ፊልጵስዩስ 1:27 ነው የተጠቀስኩት። እና ይሄ ሁሉ የሚሆነው ግን እምቢ ስንል ነው። እምቢ የምንለው ለኃጢአት፣ ለዝሙት፣ ለፍትወት ማን እንዳደረገው? ዮሴፍ እንዳደረገው። ዮሴፍን ያደረገውን ከዘፍጥረት ተመልክተን ነው ያንን ያልኩት። ዘፍጥረት 39 ላይ ብዙዎችን የጣለ ኃጢአት፣ ዳዊትን የጣለ፣ ሳምሶንን የጣለ፣ እዛው ምዕራፍ 38 ላይ ወንድሙን ይሁዳን የጣለ ኃጢአት፣ እሱ ልብሱን ጥሎ ሸሸ። እምቢ ብሎ ሸሸ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሶስት ቀን የተደጋገመን እምቢ አለ። የእሱ ወንድም ታላቅ ወንድሙ ይሁዳ ቀለበቱን፣ አምባሩን፣ ዱላውን ለጋለሞታ ሰጥቶ የሰራውን ኃጢአት እሱ እምቢ አለ። ያውም ያቺ ጋለሞታ የልጆቹ ሚስቶች ሚስት ሆና ተገኘች። ታሪኩን ዘፍጥረት 38 ላይ ታገኛላችሁ። እምቢ በሉ ለኃጢአት፣ ለዝሙት፣ ለፍትወት እምቢ በሉ። ይቻላል፣ እግዚአብሔር ያስችላል። እምቢ በሉ ለገንዘብ፣ እምቢ በሉ ለሀብት፣ እምቢ በሉ በጽድቅ ለማይመጣ ገንዘብ። ምሳሌ አድርጌ የወሰድኩት ኤልሳዕን ነው። ንዕማንን ከፈወሰ በኋላ ብዙ ስጦታ አምጥቶለት ነበረ። ከሀገሩ ሲወጣ ብር፣ ወርቅ፣ ልብስ። በፊቱ የቆምኩትን ሕያው እግዚአብሔርን ካንተ አንዳች አልቀበልም አለ። እግዚአብሔር ዛሬ ጸሎት፣ ትንቢት፣ ፈውስ በገንዘብ የሚሸጥበት ዘመን ላይ ደርሰናል። እምቢ በሉ። ኤልሳዕ እምቢ አለ። እሱ እምቢ ያለውን ግያዝ ሕያው እግዚአብሔርን ሄጄ አንዳች እቀበላለሁ ብሎ ተከተለ ንዕማንን። እውነት ነው፣ ከንዕማን ስጦታ ተቀበለ፣ ግን ለምጹንም ወረሰ። ይጠብቀን ጌታ ከዛ። እና ሌላ የሰጠሁት ምሳሌ ለስልጣን፣ ለክብር፣ ለድሎት፣ ለምቾት እምቢ አለ ሙሴ። እምቢ አለ ከዕብራውያን 11 ነው ያንን ያነሳ ነው። እምቢ አለ። እነዚህ እምቢ ያሉ ሁሉ ደግሞ አልተጎዱም፣ እግዚአብሔር አከበራቸው እንጂ። እምቢ በሉ እንደ ዮሴፍ፣ እምቢ በሉ እንደነ ሲድራቅ፣ እንደነ ሚሳቅ፣ እንደነ አብድናጎ እምቢ እንበል። ያኔ ለክርስቶስ ኢየሱስ ወንጌል የሚገባ ሕይወት
እንኖራለን። ዛሬ እሺ በሉ ብል ደስ ባለኝ። እሺ በሉ ደግሞ ከዚህ ሊከተል የሚችል ሌላ መልእክት ነው። ግን ሱን ባጭር ማቅረብ ይቻላል። ሱን ለእናንተ የቤት ስራ ሰጥቻለሁ። አስተማሪ ነኝ እኔ የባዮሎጂ አስተማሪ። ስለዚህ የቤት ስራ በመስጠት አምናለሁ። እናንተ እንግዲህ ይሄንን እሺ በሉ መጽሐፍ ቅዱስ እሺ በሉ ይላል ወይ? በእሽታ መንፈስ ሙላኝ ይላል ወይ? እሺ ማለት ምን ማለት ነው? ለማን ነው እሺ የምንለው? የእናንተ የቤት ስራ ይሆናል። ዛሬ እንድንነጋገር የምፈልገው ክፍል ዘጸአት 15 ከ19 27 ነው ያለው። ዘጸአት 15 ቁጥር 19 እስከ 27 ዘጸአት ምዕራፍ 15 ከቁጥር 19 እስከ 27 ያለውን ክፍል አነባለሁ። ገጽ 56 ነው ያለው ብሉይ ኪዳን። ገጽ 56 ምናልባት ርዕሱ ከተጻፈ ታዩት ይችላልላችሁ ወይም ደግሞ በኋላ እነግራችኋለሁ። ላነብ ነው አላቅም። እዚህ መጽሐፍ ቅዱስ ሲነበብ ሰው ቆሞ ይሆን የሚነበበው ተቀምጦ? አላቅም ፓስተር። እሺ እናንተ እንደወደዳችሁ። ዘጸአት ኦሪት ዘጸአት ምዕራፍ 19 ይቅርታ ምዕራፍ 15 ኦሪት ዘጸአት ምዕራፍ 15 ከ19 27 19 የፈርዖን ፈረሰኞች ከሰረገሎቹ ከፈረሰኞቹም ጋር ወደ ባህር ገቡ። እግዚአብሔርም የባህሩን ውሆች መለሰባቸው። የእስራኤል ልጆች ግን በባህሩ መካከል በየብስ ሄዱ። የአሮን እህት ነብይቱ ማርያምም ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። ፈረሱንና ፈረሰኛውን በባህር ጣለ። ሙሴም እስራኤልን ከኤርትራ ባህር አስጓዘ። ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃ አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። በዚያም ሥርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ አለ። እነርሱም ወደ ኤሊም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩበት። በዚያም በውሃው አጠገብ ሰፈሩ። ንጸልይ። የሰማይና የምድር ገዢ እግዚአብሔር አባታችን አምላካችን ጌታችን ንጉሳችን በዚህ አለን። ጌታ እግዚአብሔር ሆይ ይህንን ሕያው ቃልህን በሰው አእምሮ በሰው ችሎታ ሳይሆን እግዚአብሔር ሆይ መንፈስ ቅዱስህ ለልባችን ለመንፈሳችን ለአእምሯችን ይግለጥልን። ጌታ እግዚአብሔር ሆይ አሁን ሕዝብህ በዚህ አለ። እኔ ለምልክት ቆም ያለው ለዛሬ ለዚህ ሕዝብ ለዚህ ጉባኤ ለኔም ያሰብከው ቃልህ በእኛ ድካም አይከልከል። ቃልህ ወደኛ ይምጣ፣ በልባችን ይታተም፣ ለፍሬም ያብቃን። በክርስቶስ ኢየሱስ ያው ስም አሜን። ማራ ትጣፍጣለች፣ ኤሊምም ቅርብ ነች። ለእናንተ ማለት የሚፈልገው ከዚህ ታሪክ ተነስቼ ማራ ትጣፍጣለች፣ ኤሊምም ቅርብ ነች። ምን ማለቴ ነው? እሱን ትንሽ አስረዳለሁ። የእስራኤልን ሕዝብ ታሪክ ታውቃላችሁ። ከግብፅ የወጡበትን መንገድ ከግብፅ ሲወጡ ትልቁ ተግዳሮታቸው የነበረው ፈርዖን ራሱ ነው። እግዚአብሔር ፈርዖንን በብዙ መንገድ ልቡን እያደነደነ ቀጣው። መጨረሻ ላይ በኩር ሁሉ በምድሪቷ ሲሞት ከእስራኤል ህዝብ በኩሮች በስተቀር ለቀቃቸው። ከለቀቃቸው በኋላ እንደገና ተጸጽቶ
كاي باهر لا ياغنياچو كاي باهر كفيت اسو كهالا يا حزب بتام تچنقنا اغرومرمو بنغراچن لا ينسو ما اغرومرم يجمروت درونو فرعون قنبر بابزاباچو غيزيم هولو اغرومرمو اسرائيل حزب كما اغرومرم ወደ ኋላ ያለበት ዘመን አልነበረም እኛ ብዙዎቻችንም ዛሬ እንደምናረግ ማለት ነው እና ሙሴ እስራኤልን ህዝብ በድንቅ መርቶ ቀይ ባህርን አሻገረ ቀይ ባህርን የተሻገሩበት መንገድ በጣም የሚያስገርም ነው ይሄ መዝሙር አሁን የሰማነው ያነበብነው ክፍል የቀደም ሲል የነበረው የምዕራፍ 15ም ተከታይ ነው ወይም 16 ከመጀመሪያው ጀምሮ ያለ ነውና ዝማሬው የተጀመረው ቀደም ብሎ ነው እስራኤል ህዝብና ሙሴ ይዘምሩ ነበር የዘመሩበት ምክንያት ቀይ ባህርን በድል ስለተሻገሩ ነው ቀይ ባህር ወንዙ እንደ ግርግዳ ቆሞ ነው የተሻገሩት ወንዝ ውሃ ባህሩ እንደ ግርግዳ ሲቆም በደረቅ ምድር አለፉ እግዚአብሔር ስለሆነ ነው ያ የሆነው እና ለሰዎች ከባድ ነው እንኳን ያንን ለማድረግ ለመረዳት ለሰዎች ከባድ ነው ሳይንሱ የሚቀበለው አይነት ነገር አይደለም ስለዚህ ዛሬ ሰዎች ይሄን ታሪክ ሲሰሙ ሚሉት ነገር አላቸው እንዳውም አንድ የሰማሁት የሚያስቅ ነገር ምንድነው አንድ ወጣት እስራኤል ህዝብ ከግብጽ የወጣበትን መንገድ ያነብ ነበር አለ አውሮፕላን ውስጥ ቁጭ ብሎ እና እንዴት ባህሩን እንደ ግርግዳ ቆሞ ህዝቡ እንዳለፈ ሲያነብ በጣም ደስ አለውና በቃ ሃሌሉያ ብሎ ትንሽ ተወራጨ በኋላ አጠገቡ የነበረው ሰው ምንድነው አለው አይ እንዴው መጽሐፍ ቅዱስ ይያነብኩ ነው እግዚአብሔር እንዴት ቀይ ባህርን ከፍሎ እስራኤልን ህዝብ እንዳሳለፈ ሳነብ በጣም ደስ ብሎኝ ነው አለው አጠገቡ የተቀመጠው ሰው ሞኝነት እኮ ነው በዛን ጊዜ እኮ ቀይ ባህር ከቁርጭምጭምት ከፋይልም ትንሽ ነበር እንደው እናንተ ዝም ብላችሁ ነው አልነበረ ምንም አንተ የምትለው አይነት ባህርን ከፍሎ ማሻገር የሚባል ነገር አልነበረም አለው ልጁ ዝም ብሎ ማንበቡን ቀጠለና አሁንም ሃሌሉያ ብሎ ተወራጨ በኋላ ደሞ ምን ሆንክ አለው አይ ይሄ ከቁርጭምጭምት በታች የሆነው ባህር የእስራኤልን ሰራዊት ፈረሱን ሰረገላውን ዋጣው የበለጠ ታምራት ሆነ አለው ለሰዎች ለመቀበል የሚያስቸግር ነገር ነው ግን አሳለፈ ለነሱ የባርነት ዘመን መጨረሻ ነበር ከ400 አመት በላይ እና አስደናቂ ነው እንደው ከመዝሙር በላይ ነገር ቢኖር ይዘምሩ ነበር ከምስጋና በላይ ቢኖር ያረጉ ነበር አመሰገኑ እና ነብይቱ ማርያም እና ሴቶቹ ሁሉ በከበሮና በዘፈን በኋላዋ ወጡ ማርያምም እየዘመረች መለሰችላቸው በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ ፈረሱንና ፈረሰኛውን በባህር ጣለ ለምን ሴቶቹ ብቻ ሆኑ ብላችሁ አትጠይቁኝ እኔም አላቀም ግን የመልሱ ጭላንጭል ይታየኛል ዛሬ በአምልኮ መዝሙር የመሩን ወገኖች 7-3 ነው ሬሽዋቸው ስለዚህ አይታወቅም ይሄን የተከተለ ሊሆን ይችላል በነገራችን ላይ እግዚአብሔር ይባርካችሁ በጣም ደስ ብሎኛል 10 ማይክሮፎን ነው ያያዛችሁት ለኛ ያ 10 አጥቢያ ሀብት ነው ካፒታሊስት መሆናችሁን በደንብ ነው የሚያስረዳው ለማንኛውም በዝማሬ ነገር ብዙ ቦታ እህቶች ናቸው እዚህ እንዳውም በጣም ጥሩ ነው አንዳንድ ኳየር እኛ ሀገር 36-4 ነው እና ዘመሩ ወጣው ዘመሩ ዘፈኑ የሚለው አሸበሸቡ ለማለት ነው እያሸበሸቡ ዘመሩ አይ መቼ ቀጠለ ብላችሁ ነው ወገኖቼ እንደማንኛችንም ዛሬ ምስጋና ነገ ለቅሶ ዛሬ ምስጋና ነገ ማክረምረም ትናንትን እየረሳን ዛሬን እያየን ነገን ተስፋ ሳናደርግ ብዙ እንደምናረገው ሁሉ ይቺ የብሉይ ኪዳኗ የቤተ ክርስቲያን ተምሳሌት ምሳሌ የሆነችው እስራኤልም በእንዲህ አይነት ሁኔታ ነው ያለፈችውና ትንሽ መንገድ ሲሄዱ ምድረ በዳ ደረሱ በምድረ በዳው ውሃ የለም ለማጉረምረም በቂ ምክንያት ሊሆን ይችላል በሰዋይ ውሃ የለም በምድረ በዳ ለሶስት ቀን የሰው ልጅ እኮ ከሶስት ቀን በላይ ውሃን ያለ ውሃ ለመሄድ ያውን በምድረ በዳ እያላባቸው ያውን መንገድ እየተጓዙ ዝም ብለው ቁጭ ብለው እንኳን ያለ ውሃ ሶስት ቀን መሄድ ከባድ ነው ከዛ
سيغني دغمو وهاو مرارا مرارا اغرو مرموا انغورا غورو اغرو مرمو بمان نو يا اغرو مرموت اغزابير ادلم بموسى نو هول غيزي لماداچو نو بموسى وين بارون نو هيدو هيدو غن باغزابير نو بغلباچ نو لسو ندي درسو ميفلغوت قطتا اسون مالت سايفلغو سيقرو سيفروم موسى ارون نانتا ناچو ندي متسروت نانتا ناچو ندي متاروغوت يتلمده نو نا اني بكفتنيا تمرت بتلايا يا حلافي نسرچا قالو بموياي نو ماغلغلو يپوليتيكا درجيت وي ميليلا ابال هوني علاقم جن هول غزي بموياي نو ماغلغلو نا بزو مكرالو حزبن ماغلغل بحلافينت مسرات بتلاي نا اتشي بغلباچ كلا يالن سو يمنكات نغر بدن باوقالو عندو ويلا مكتلو دبدابي صفنا بغلباچ لاواناو كفل يلال انتم كمساو عينتنو لمن السون بيتشا هاي لقال نو دمو ازا ديموكراسي مالت ليلاون بحايل اندمناغر عينت يميمسدلبت زمن نبرنا اوقالو هينن اهون اكو اغزابيهرن بقطتا سايهون اغزابير ياسقمطاون نو ياو نو اغزابير باسقمطاو لاي ماغرمرم باغزابير ماغرمرم نو مصحفو ميهن ينغرنال نا انديو سناي اوناتاچون نو اندي مين يارغو وهايلم سيغني مرارا نو نا موسي كن تككلنياو منغد ادرغا تككلنياون منغد اسايه لهولاچنم چمر من ادرغا چوها وديت ود اغزابير ملسو ود حزبو الچوها الچوها زاري مؤمنان ب ود باستر لچوهو يچلال من ما رغنوا باستر من ما رغنوا مغابي من ما رغنوا انجيلاوي شماغي ليوش مندنو متسروت ليلو يشلال ولاجوش بلجوش لاي لاغرمرمو يشلال ميستوش ببالوش لاي بالوش بميستوش لاي حزب بمنغست لاي ملسو مچو ادلم مفتيهو ود لاي مچو نو اه عند عندي غزي لجوش بنيا لاي سيچوو نيا بنسو لاي بنچوو واغا يلو بال بميست لاي ميست ببال لاي بيچواچوو واغا يلو ጉባኤ በመሪዎች ላይ መሪዎች በጉባኤ ላይ ቢጫጫው ዋጋ የለውም መጫወደ ላይ ነው እንደው የኛ ፓስተሮች የኛ ሽማግሌዎች በቃ እኔ እዚ ይያልኩ አይደለም እናንተን ይያልኩ አይደለም አንደኛ አላቅም ሁለተኛ ባቅም አልናገርም እና ግን በእኛ ሀገር ሰዎች ሲታመሙ ድግስ ሲኖራቸው ለቅሶ ሲኖራቸው ሲወልዱ لدس يكبر مريوش ممتعت اللباتشو عالمتهم عالمتهم من بيت عالتأيوكو نيم لدات عالمتهم لكسو عالمتهم نزين دزي هول كيزي جوهتم كريتانو بتقامي كلا لندو كلا يال لنسو من كف نانتم لترو تيشل اللاتشو دو نزي ينيا مريوش ندو فاستروشوم شماغي ليوشوم ندو لمن دهنا سوا اي اي تارو لنم إنيا بروفيسر نو من فلقاو نسو بروفيسر يترالو لا تلو تيشل اللاتشو النسو غن ودن نان تادل لمج اوهي اللباتشو زوفان الله سمتو يمي ملس چوه ودك زيابي هير چوه عبيت اندي دسيلان اكزيابي هير دك مو ودياو مفتحي ست اي گرم ወደ እግዚአብሔር ጮኸ ሙሴም ወደ እግዚአብሔር ጮኸ እግዚአብሔርም እንጨትን አሳየው እንጨት እንጨት ምን ያረጋል እንጨት ቆይ ለመረረው ውሃ እንጨት ምንድነው ዛፍ አይደለም እንደውም ያሳየው ዛፍም ቢሆን ምን ያረጋል ዛፍ በጣም ያስገርመኛል እኔ እንጨት መፍቴ ሲሆን ከዛ በኋላ ملكت نو اغزابير لي سرا على فلهغو نغر ملكت نو انجي زافو انچتو ادلم ازات قال وهاو من هونه طافته مارامن هونهج طافتهج بمن بانچت انچتو كو ادلم يا طافتهو ملكت نو انچتو ملكت نو اغزابير بفطراچو نغروچيم يهون بسوچيم يهون بنبياتيم يهون
بس أقصد أطاب الله شو ميهون باستماري وش بسواكي وش بمانم يمي أدرقو نقر لملكتنو نزاس هوش عرلو مي ميارقوت بزوكي زي مننا قرونو چين ترموسي مننا كبرات لمندنو كاو هاوي تنسانو حكم وها باي نوروس باك قاتج عمددو لريسايكلينج تالال وهاونو وانناو نقر سوچين هل የምን አከብርበትና ምን ቀበልበት ምክንያቱ እኮ የተለዩ ሰዎች ስለሆኑ አይደለም እግዚአብሔር በውስጣቸው ካለ ጸጋ ነው ያ ነው ትልቁ ነገር ሰው አይከበርም ይያልኩ አይደለም ግን እግዚአብሔር በውስጣቸው ባስቀመጠው ነገር ነው ምልክት ነን ሰዎች ምልክቶች ናቸው እግዚአብሔር ስራውን የሚሰራው በሰው ነው አሁን አያችሁ በእንጨት ያስከርመኛል እኔ በሌላ ቦታም እኮ ኤልሳ برت ود قوسو يو ويو ويو يتواسكوت نو بلو سيل من ادرغه يات نو بوتاو بلو طيقهو سياسايو انچت طال برتو من هنا تنصففه مياسكرم ሁለቱ يمفتهي انچتوچ بيسبك ياقالو زاري سو ادلم بقى طافته بزو ساوچ بزو نغير يلالو منالبات كيميكال ينبرو እንጨት ነው ኬሚካሉ ነው እንደዚህ ያደረገው ሌላም ነገር ይላሉ መቼም ቁራጭ እንጨት ያንን ያህል ባህር የሚያጣፍጥ ቢሆን ኖሮ ዛሬ ያረብ ሀገሮች ውሃ አይቸገሩም ነበር ቀይ ባህርን ወይም እዛ አካባቢ ያለን ውሃ በእንጨት ያጣፈጡ ወይም በኬሚካል ያጣፈጡ ይኖሩ ነበር ጣፈጠ እግዚአብሔር ያንን አደረገ በዚያ ስርዓት ሰጣቸው በዚያ አስተማራቸው ወገኖቼ የደስታ ዘመን አለ የመሳካት ዘመን አለ እሰይ የምንልበት የምናመሰግንበት የምንዘምርበት እግዚአብሔር ይመስገን ስንል እንኳን ጮክ የምንልበት ግን ትንሽ ይቆይና ምድረበዳ ይመጣል ወይ ምድረበዳ የሚመስል ነገር ይመጣል ማራ ብቅ ትላለች ለስራ ይጸለይና ስራ ሲገኝ ስራው ማራ ይሆናል ለትዳር ይጸለይና ትዳር ሲገኝ ማራ ይሆናል ለልጅ ይጸለይና ሲወለዱ ማራ ይሆናል በዚያን ጊዜ አይ እንደው ባላገባው አይ እንደው ባልወለድኩ አይ እንደው ይሄን አገልግሎት ባልተቀበልኩ መረረኝ ኑሮዬን መራራ አረገውን ቅልፋሳጣኝ ረፍት ነሳኝ ደስታዬን ወሰደብኝ አይ ወደዚች ምድር ባልመጣሁ እየፈራሁ ነው የምናገረው ይሄንን ምክንያቱም ምትሉ ልትኖሩ ትችላላችሁና ወደዚህ ሀገር ለመምጣት ምን ያህል ጸሎት እንደሚጸለይ አቃለሁ እኮ እናንተን ይያልኩ አይደለም እኔ ሌሎችን ነው ያልኩት ስንት ይጾማል ስንት ይጸለያል ኤምባሲ ልገባ ነው ባክ ጸልይልኝ ብዙ ጊዜ ነው የሰማሁት ነው መንግስተ ሰማያት እንድገባኩ አይደለም ኤምባሲ እንድገባ እዛ ጥሩ መልስ እንዳገኝ ዛሬ ወደዚህ ሀገር መምጣት ቀላል አይደለም እንኳን የአሜሪካን ቪዛ የኢትዮጵያ ፓስፖርት ራሱ በጣም እኔ ተቸግሬ ነው ያገኘሁት ያስቸግራል ስንት ተጸልዮ ስንት ተለቅሶ ይመጣና እዚህ ሲደረስ ትንሽ ነገር ሲሆን እዛው ይሻለኝ ነበር እኔ እንደሱ የሚለኝ ሰው በሰማ ሂዳ ታዳ ነው ምለው ምን አውሮፕላኑ ይወስዳል የእስራኤል ህዝብም እኮ ብለዋል እናንተ ለምንድን ነው ያወጣችሁን እዛ መቃብር ስለሌለ ነው እንዴ ሽንኩርቱ ሁሉ አማራቸው እግዚአብሔር ከዚህ መንፈስ ይጠብቃችሁ እግዚአብሔር በህይወታችሁ ለሰራው ነገር ውለታ ነው እንጂ ማጉረምረም አይገባው ያጋጥማል እንዲህ አይነት ነገር ያጋጥማል ማራት አጋጥማለች ማራት መጣለች የምትመር ኑሮን የምታስጠላ ክርስቲናችንን እንድንጠራጠር የሚያርግ ያጋጥማል ዴ ቀይ ባህርን የከፈለው አምላክ የት ነው እንዴ እንዴት ነው እዚህ ያመጣኝ እንዴት ነው እንዲህ የሚያጋጥመኝ አንዳንድ ሰዎች ደግሞ አንነካም የሚሉ አሉ በፍጹም እኔ ጋር ምንም ነገር መምጣት የለበትም የሚሉ አንዳንድ ነገር በእኛ ህይወት የሚመጣው እግዚአብሔር አመጣብን አንልም አይደለም እግዚአብሔር ይፈቅዳል ለምን እንደሚፈቅድ እሱ ያቃል
እኛ በራሳችን ነው ብዙውን ነገር ምናመጣው እኛም ካላመጣን እግዚአብሔር ለምን እንደሚፈቅድና እንዴት እንደሚያወጣ ያቃል እዚህ አስተማራቸው ህግን ሰጣቸው በቃ ወገኖቼ እርግጠኛ ነኝ አንዳንዶቻችሁ ማራ አላችሁ ግን አረጋግጥላችኋለሁ ማራ ተጣፍጣለች እንደመረረች አትቀልም በፍጹም እንደመሻ አይቀርም ይነጋል ይመሻል ይነጋል ይመሻል ይነጋል አንድ ቀን እንደነጋ ይቀራል ሌሊት ሲለቀስ አድሮ ማለዳ ምን ይሆናል ደስታ ይሆናል ጄ ጣፈጠች ማራ ከዛ ህግን ሰጥቶ ትምርትን አስተምሮ መጥዋ እነርሱም ወደ ኤሊም መጡ ወደ ኤሊም ሩቅ አልነበረችም ይገርማችኋል ኤሊም ዛሬ 5 ማይልስ ነው ርቀቷ ከዛ ቦታ ጂኦግራፊው ሲታይ ቅርብ ነበረች እንዳው ለትንሽ ርቀት እኮ ነው ያን ሁሉ ያጉረመረሙት ኤሊም መጡ በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት አቤት በዛች አጭር ርቀት ይሄን ያህል ልዩነት አንዳንዶቻችን እኮ ኤሊም አጠገብ ቆመን ነው ምን ያጉረመረመው ምን ነጫነጨው ምን አለቅሰው ምን አኮርፈው ኤሊም ቅርብ ነበረች ደሞ በዚያ አንድ ምንጭ አይደለም መራራ አንድ መራራ ምንጭ አይደለም 12 ምንጮች ለየነገዱ ይሆን አላውቅ አትረፈረፈ ብቻ አይደለም ደሞ ጥላ አለ የሰባ ዘንባባው ጥቅም ምን እንደሆነ ዝርዝሩን አላውቅም እኔ ግን መገመት ይችላል ጥላ አለው አንዳንድ ፍሬያቸው የሚበላ የነበሩ ዘንባባዎች አሉ ፍሬው ሊበላ ይችላል ለገመሎቻቸው ለከብቶቻቸው ለልጆቻቸው ማረፊያ ሊሆን ይችላል ዝም ብሎ እንዲህ የቆመ ትንሽ ዛፍ አልነበረም ያኔ አሁንም ቢሆን አንዳንድ የዘንባባ ዛፍ በጣም ትልቅ ነው ወደ ተሻለ ቦታ በጣቸው በዚያ ሰፈሩ ይላል ዝም ብሎ ግረ መንገዳቸውን የሚያልፉት መንገድ አልነበረም ማራኮ ማለፊያ ነው የነበረችው መቆያ አልነበረችም አልነበረም አንዳንዶቻችን እኮ ምን ማረረው ማለፊያውን እኮ ነው አንኑልበት አናድርበት አንሰነብትበት ወገኖቼ ኤሊም ቅርብናት ቅርብናት ይሄ አሁን አንዳንድ የምናልፍበት መንገድ ማለፊያ ነው ዝም ብሎ ማለፊያ መስፈሪያ አይደለም አይደለም አንዳንድ ጊዜ እንዲህ ያጋጥማል ምሬት እኔ አንድ ወቅት በጣም መራራ ነገር አጋጠመኝ ከመሰራው ስራ ጋር በመሰራው ስራ ምክንያት እጅግ መራራ ነገር ሞትን ተመኘው በጣም ባለቤቴ ስትነግረኝ አንድ ቀን ጠዋት በእንቅልፍ ልብህ ይሄን ሁሉ ችግር ተሸክሜ ከመዞር ምን ነው እዚሁ ተኝቼ በቀረው ስትል ሰምቻለሁ አለች ይሄን ያህል በተለይ በዛን ዘመን የፖለቲካ ሰው ያልሆነ ሰው ከፍተኛ ትምህርት ተቋምን መምራት በጣም የሚቸገርበት ዘመን ነው እና ጥቂት ሰዎች አድመው በፍጹም ከኔ ጋር የማይሄድ ለክርስትናም ጥሩ ምሳሌ የማይሆን ነገር ክስ ከሰሱኝና ያ ክስ ተሰሚነት ያገኘ ሄደ እና ያ ክስ ተሰሚነት ካገኘና እኔ ከተፈረደብኝ በጣም አሳዛኝ ይሆን ነበር ፍርዱ ከባድ ነው ለቤተ ክርስቲያን ሀዘን ነው ምክንያቱም አዋሳ ውስጥ እኔ የምታወቀው በክርስትናዬ ነው በሰባኪነት በአስተማሪነት ነው ቤተሰቤ ልጆቼ ቤተ ክርስቲያን አቀርቅረው ሲሄዱ ቅስማቸው ሲሰበር ታየኝ ከዚህ ሁሉ ሞትን ተመኘው አቤት ሞት የቅዱሳን ቀብር ሲሄድ ምን አለበት እኔ እንደዚህ በክብር በሄድኩላለሁ ወህኒ ቤት ሰው ለመጠየቅ ሄጄ አንድ ሰው በተለይ ትንሽ ህመም ስለነበረው አንድ ክፍል ለብቻ አርገውለት ፍራሽ አስገብተውለት መጽሐፍ ተደርድሮ ቁጭ ብሎ እዛ ያነባል ታስሮ እኮ ነው ምን ነው እኔን እዚህ ባመጣኝ አልኩ በጣም ደካማ ሰው ነህ ያላችሁ ይሆን አያምጣባችሁ ያ መንገድ ያስተኛል እንዲሁም
أجر هلو لني يسألي اللي صومال ماران تتأهوات بيتشاير اللهم بكا تتأتشين ينجسوا ماريا وستنو منورو يتقواس كتيني كريستنا هيوت هلو تمالي الشي سايو نا عندكن عندكن زنبلو عندكن لسو بجزابي هير فيتنا اجيجيني تقرت اجيكن عندك أنا قال قلوت على بتبية ولا دي لا تتره يمن قال قلوت على كوني ستر إن كان قال قلوت إني مجبس بلا إن كان مسألة يا قاتين سألوتي يتفابين كساشو تشي كساو إن كوميتي تكواك أمو بكفتن يا درجة من مرة قالي يمتا بزوي حستن يا مسكروي تسبسبو انديت من قال قلوت من للناقر የጠራኝ ሰው ያስተዋወሰኝ ሰው አለማየው ይባላል ዲላ ያለ ሰው ነው ስማየኔ ወንድም 3 ወር ሆኖታል ፕሮግራሙን ከነገርንህ እኔ አሁን ባንድ ቀንም ለውጣው ነገር የለም ብሎ ስልክ ዘጋብኝ ቁጭ ብዬ ሳስብ እንደው ሊዳልኩና በቃ አንዲት ትንሽ ቦርሳ ይዤ መጽሐፍ ቅዱሴንና ድንገት ብዬ አንድ ሸሚዝ ምናምን በሱ ይዤ ሄድኩ نا يهنن وندماتشنن منال خوزا سدرس سوو تسب سبوان اني لك سب كتون سيچ عرس تماليشي ودا واسانو مهدو قدامي قنو قنو والادرم مالكوت اي اي زيادره انيا چرچ سب كنو متهدو سيلن اي انتا اتاك مني اللي حبت تلق كوميتي يمتانو اني زيبون ماسبو سلسو بچانو مرو نيال مرارانو نگرو انتا اي قباهم مالكوت نا وطيچي سب كي منال بات ስለዛ ስለነበርኩበት ሁኔታ ያላሰብኩት ያቺን ደቂቃ እዛ መድረክ ላይ ቆምኩበትን ደቂቃ ብቻ ሊሆን ይችላል እና ፕሮግራሙን የሚመራውን ሰውና ጸልይ ብየው ህዝቡ ሁሉ አቀርቅሮ እኔ ህዝቡን እንደዚህ ያያየሁ በደረጃ ስወርድ ህዝቡ ሁሉ አቀርቅሯል እኔ ለወጣ ነው እና እንትን አለ ቀር አለኝ ፈራው ይሄ ሁሉ ህዝብ አቀርቅሮ አሁን እኔ ለስን ደቂቃ ነው እንደዚህ ምሮጣው ብዬ ቆሞ ነበር የሚጸልየው ህዝቡ ሄጀ ቆምኩ እጄ ቆምኩና ቶሎ ጸሎቱ ሲያልቅ ለወጣ ነው ጸሎቱ ይያለቀ ሲሄድ ከኋላ ያለ ሰው በጣም በልሳን ይናገራል እና በልሳን የሚናገር ሰው ሁሉ መልእክት አለው በየዓለምንም ዛሬም ዓለምንም እና እንዲህ የነገር ልቤ ተሳበ ወደዛ ከኋላ ያለ ሰው ተናግሮ አሁን የሰራዊት ጌታ እግዚአብሔር እንዲህ ይላል ሊል ነው በየ ስጠብቅ እርሳቸው አትፍራቸው እኔ ፈጠርኩ እንጂ እነሱ አልፈጠሩህ እንዴ አሁንም እርሳቸው አለና just forget them አለ በእንግሊዝኛ በኋላ እንዲ ቀስ ብዬ ዞር ብዬ ሳየው ረጅም ሰው ነው ጣቱን እኔ ላይ እንደዚህ አርጓል እንዴ በልሳን ተናግሮ በአማርኛ እርሳቸው ብሎ በእንግሊዝኛ just forget them ብሎ እንደገና ደግሞ በጣቱ እንደዚህ አለ አራት ምልክት ለኔ ብቻ የተነሳ ለማጅነብይ እንደሆነ ገባኝ በቃ አልኩኝ በቃ ከዛ ይገርማችኋል እንደዚህ ስል የሆነ ሸክም ከኔ ላይ ወርዶ አለካ ሸክም በቃ ይሄንን በተናገርኩ ቁጥር ሁሉ የሚሰማኝ እንደ አዲስ ነው በቃ የእግዚአብሔር ስም የተባረከ ይሁን አሜን ይሄን ሁሉ ሸክም ተሸክሜ ነው እንደም ዞረው አልኩ በቃ አለቀ እንኳን ኮሚቴ አገር ተገልብጦ ቢመጣ ምንም እርሳቸው አለ አትፍራቸው ዲኔ ኮሪኝ የፈጠርኩ እነሱ አልፈጠሩም እነሱ ነገር ፈጠሩ እንጂ እኔን አልፈጠሩኝ ከዛ ፕሮግራሙ ሲያልቅ የምን መሄድ ነው ደሞ ቆይቼ ያን ወንድም የጠራኝን ወንድም አለማየው ጋር ሄድኩና ስም አለማየው ቀድም ያ ሰውዬ የተናገረው ነገር ምንድነው አልኩት ባክኔ ማልገባኝም ብቻ እርሳቸው አትፍራቸው ይላል አልገባኝም ግን በጣም በጣም በህይወቱ የሚበረታው ወንድም ነው ባለቤቱ ዘማሪ ናት በጣም ጥሩ ወንድም ነው አለ አይ አንተ ካልገባህ ተው መልክቱ ገብቶኛል ለኔ ነው አልኩት ስለው
አዎ ነገሩ እንግሊዝኛ ለሚያክሰው ነው አለኝ። ከዛ በኋላ የሆነውን ምን ነግራችኋለሁ? እናንተም ጠብቁ። በቃ አለቀ። እና መጣ ኮሚቴው በእግዚአብሔር ምህረት በእግዚአብሔር ቸርነት አንድ የተከሰስኩበት ነገር ሳይረጋገጥ ምንም ሳይባል እስከዛሬ አለሁ። ስሙ የተባረከ ይሁን። ማራ ተጣፍጣለች። አሜን። የኔ ማራ ከባድ ነበረች እንዲው በቀላል ነገርኳችሁ። ተጣፍጣለች። አሜን። ኤሊም ደግሞ ቅርብ ነች። አሜን። ካሳ አለው። መራራ ነገር ሁሉ ጊዜ ካሳ አለው። እንዴ እኔ አንዳንድ በህይወታችን የምናልፈው ነገር ምን ያሳስበኛል መሰላችሁ ወገኖቼ? ኮሶ ነው ያሳስበኛል። ኮሶ እስኪ ጥሬ ስጋ የምትወዱ ብዙ አይደላችሁም። ስለዚህ ስጋ ርካሽ ነው እዚያ ጋር ማለት ነው። በላተኛ አይደለም። እስቲ እንደው ያበሻ ኮሶ ጠጥታችሁ ምታቁ ይሄ ተጨቅጭቆ የሚጠጣው እንዴ? እንዴ ስጋ ሳትበሉ ነው እንዴ የጠጣችሁት? ቅድም አላነሳችሁ። አቤት አቤት! እሱን ከመጠጣት ስጋ ለመብላት ይሻላል። ግን ትዝ አይልም። ስጋ ሲበላ ትዝ አይልም። እና የኔ እናት በዚህ ስፔሻሊስት ነበረች። ስፔሻሊስት ነበረች። በቃ ድንገት እናሳና አንዳንድ ቀን እናንተ ልጆች በቃ ነገ ቅዳሜ ነው ኮሶ ተጠጣላችሁ ትላለች። እንዴ ማየ ምንድነው ነገሩ? ያ ምንም የታየን ነገር የለም ምንድነው ስንል አይ አይጠረናችሁ ደስ አላለኝም። ይገባችኋል አይደል? አዎ። ሌላ ጊዜም ቢሆን ሽቷን እንቀባኛ ምን በቃ ተጠጣላችሁ ይባላል። አርብ ማታ ኮሶ ይጨቀጨቃል። ጠዋት ተጠጣላችሁ አቤት እንቅልፍ የለም እዛን ከምሽት። ግን አንድ ካሳ አለው። ምንድን ነው? ዶሮ ማታ አለ እዛን ቀን። ኮሶ የተጠጣለታ የኮሰኛ እራት ዶሮ ነው። ዶሮው የሚነገረናል። ይሄው ዶሮ ነገ የምትበሉት ይሄንን ነው። ጠዋት ኮሶ ማታ ዶሮ። ከዛ ሌሊት እንቀሰቀሳለን። ኮሶ ተሰርቶ አድሯል። በቃ እንደ አቅማችን በእንትኑ በኩባያ ይሁን በብርጭቆ ተቀምጧል። እና እናታችን ብድግ ብላ በሌሊት ተቀሰቀሰንና እንሰለፋለን። ግማሹ ይንቀጠቀጣል፣ ግማሹ ሽንቱን ይለቃል። ያው ያኔ ቢጃማ የለም። ሁላችንም አዳምና ሔዋንን ነው የምንመስለው። አዎ። ከዛ ክብሪት እየጫረች እያንዳንዱ ቶሽ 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 ታደርጋለች። ምንድን ነው ብትሉት መጋኛ እያባረርኩ። የእሷ መጋኛ በኢየሱስ ስም ሳይሆን በክብሪት ነው። አዎ። ከዛ መያዝ ነው ወገኖቼ። ዋይ ዋይ! አሁን ቁርሳችሁ እንዲወጣ አልፈልግም። በቃ በግድ በግድ። እናቴ አለንጋ በአንድ እጇ ይዛ ፊታችን ትቆምና ቱቱቱ ዶሮ ማታ ዶሮ ማታ ዶሮ ማታ ትላለች። ኮሶውን እንዲህ ይዞ ቀላሉ መንገድ ምን መሰላችሁ? ኮሶውን እንደዚህ ይዞ ዶሮውን ማሰብ እና ዶሮው በቃ እኛ ቤት በሸክላ ድስት ነው የሚሰራው። ጭልፋው ትልቅ ነው። ውስጥ ገብቶ ገልበጥ ሲያረግ እንቁላሉ ብልቱ አይታያችሁ ይመጣል ወደ ላይ። በቂቤ የሰከረ ዶሮ በቃ ገልበጥ። እናንተ እሱን እያሰባችሁ ኮሶው ጭልጥ አለቀ። በብዙ ነገር ታልፉ ይሆን? መሯችሁ ይሆን? ዶሮ ማታ ጊዜ አለው ለእግዚአብሔር አለው ለእግዚአብሔር። ማራ ትጣፍጣለች። ኤሊም ደግሞ ቅርብ ነች። እግዚአብሔር በህይወታችን እንዲያልፍ ለሚፈቅደው ነገር ያስተምራል፣ ከዛ ያጠራል፣ ከዛ ይክሳል። እኛ እንኳን ገብተን እኛ እንኳን አጥፍተን እኛ እንኳን አበላሽተን ስናጉረመርም ስንጮህ ዋጋህን አገኘ ኃይልም ይራራል ይራራል። አዎ። ማራ ትጣፍጣለች። ኤሊም ቅርብ ነች። እንጸልይ። የስንቶች ሰዎች ህይወት ማራን እንደምትመስል አላቅም። ወገኖቼ ሆይ ሁለት ጥያቄ መጠየቅ እፈልጋለሁ። የማራ ታሪክ
مرارا هيوتن يميات عفت أون يكريستوس يمادان هايلي عملك كتال من البات بزي مالدا بمرارا هيوتن من ملالس كجزيابي هرفك الرقو ككريستوس يسوس مادان رقو بجعل ما بدنجزجز تصفى بمقرات موتن بممنيت هيوتن بمطلات يمينور يزلال من هيوت سايحون جزاويون نگر بماسب بتزبر الرك هيوت يمينور ساو كالة دزاين السيد كالج مفتهو عند بچانو يسوس كريستوسن جيتا مادرقنو كجزيابي هرگار با يسوس كريستوس متارقنو ليلا من ماماراج إلاو من ايزاري همسا سدستامتم اندهو موتن بمياسمن يونيتان ببركو جن يكزياب هير لجي يسوس درسلين همسا سدستامت عندك انكربلو نياك زاري من البات كريستوس يسوسن لما جناني تفلقال لو هيوتين يميات عفتاون يزلالم هيوت يميستاون يهنن كريستوسن جيت هالارقو فلقال لو يميلسو ينوري هون بزي قال لما لكت اجاجون انتانسو تأيي قال لو منم لما رقال لو لنانتا لما سألينو اندي هاي نتساو ينوري هون قايت تاوك اندي هاي نتساو قال اج اندي هاي ينو فلقو واند ويمسيت اني زاري بكريستوس يسوس بكل زيابي هيرن لتارك رجو ليهون يزلالم هيوت لاغي كجعل ما ودا برهان كموت ودا هيوت لممتات فلقال لو كموتان سفر مسبسب فلقال لو يميلسو ينوري هون يهيت الري عيلفاتشو زاري همسا سدستامتينين كودك كوبتيان السنجيتا زاريم ساي وكس يكبلان قالنا تودا تنانسو لسالي الله شو بيتشانو مفلقو ولا شو منقر نياستكا قلاتشو تقول الله شو من البعث لقمو ليلة إياكي لطيق ما رابر تتاباتشو هيوت مرو يكزيابي هير مهرتنا شرنت فكر سايوان يمارا قلبتي يتاياتشو هيوتاتشو يكزكزن كبيتا كريستياني راك آتشو كاقل قلوتي ششاتشو بما قرم رمي متنو يه ملك تلن انتا كون زاري طوات لملك تن دي هون ودفي تنوال لم دي هادر قوال لم قل لك زيابي هير انتا تاتعفت عالا انتا يهلي متادر سالا بيتشار اللي بانتا كان انتا سقبالا ما قرم رميني كربالي ما راين تتعفت عليه ما را تتعفت لي إلي من لدرس وده كان عنم لقواز بلاتشو ما قرم رمين اند تتو أساس باتشوال ما قرم رمين ونورو يهيما لكتلانينو أهم بزي ساعت نساها قبالو يميل سوكال له بلاتشو باتجاتشو نازو نم لكتلو لنانتا لنانتا زينو عللم جن يالي مكنيات يهيما التام لكتن دالهونة لنقراتشو ودالهونة كده اللي مجاشو ناوتاشو على عطاشو عدل لموانا ونقر زيابيري باركش شناي اللي مجاشو ليه لعلا سوار اللي منانتا موصناتشو زيابيري يباركاتشو جينا عند نقر لعلو ما قرم رم مفتيه عدل ودك زيابير مجهو ودك زيابير مجهو سلزيك ما قرم رم مقلا قلفا اللي قالو كذيبو حالا عند ما قرم رم لاني مفتيه اندال ونا وكالو እግዚአብሔር የምጮህበትን ጉልበት ይስጠኝ ለምትሉ ልጸልይላለን ጸልይላችሁ ነው እና እጃችሁን አስፉ ነው ያልኩት እንድትነሱ እንድትመጡ አላለሁ እሺ ታየው ተናጫለሁ እርግጠኛ ነኝ ወገኖቼ ሆይ ይሄ መልእክት ለእናንተ ነው ነገር ግን አንድ ነገር ለምናችኋለሁ ማቁም ረመንተው ማራን አትፍሩ ትጣፍጣለች እግዚአብሔር ያስተምራል ኤሊም ያደርሳል መነሻችን ግብጽ ነበር የሞትን ህይወት አሻግሮ እግዚአብሔር አደረሰን አንዳንዴ ማራት መጣለች በኤሊም ያሳልፈናል ከነአን ወደ ዘላለማዊ ቤታችን ወደ አዲስቱ ኢየሩሳሌም እንደርሳለን እሺ እንጸልይ ፓስተር ወደዚህ መጥቶ እንጸልይ ጋብዘዋለሁ እግዚአብሔር ይባርክ